በአምስት ሀገራት የተመሰረተው የብሪክስ አባልነት ዛሬ ላይ የመደመጥ አቅሙ እያደገ መጥቷል ታዲያ በርካታ የዓለም ሀገራት ጎረውን ለመቀላቀል ጥያቄው ሲያቀርቡ ቆይቷል ሀገራችን ኢትዮጵያም ጥያቄዋ እውን ሆኖ ለዚህ መብቃቷ ይበል የሚያስብል ስለመሆኑ ጠቅላይ ሚኒስትር አብይ አህመድ ጠቅሷል ከአርባ የማያንሱ ሀገራት ብሪክስን ለመቀላቀል ፍላጎት አሳይተዋል ከነዚህ ውስጥ ስድስት ሀገራት በአሁኑ መመዘኛ አሟልተው የብሪክስ አባል መሆን ችለዋል ይህ ለኢትዮጵያና ለኢትዮጵያ ህዝብ ብሎም ለአፍሪካ ትልቅ ኩራትና የዲፕሎማቲክ ድል ነው ሀገራት በአባልነት ሲመረጡ የሚያሟላቸው መስፈርቶች አሉ ያሉት ጠቅላይ ሚኒስትሩ ሀገራችን ኢትዮጵያም የሚጠየቁ መስፈርቶችን በማሟላት ለአባልነቱ ስለመመረጡ አንስተዋል አንደኛ ኢትዮጵያ ስትመረጥ ታሪኳ የህዝብ ዛቷ በተለይ አሁን በአለም ላይ ከፍተኛ እድገት እያመጡ ካሉ አገራት ጥቂት ሀገራት መካከል አንዷ መሆኗ በእነዚህ ሀገራት ስለታመነበት ነው ኢትዮጵያ ውስጥ ያለው የግሪን ሌገሲ ግሪን ኤነርጂ በአግሪካልቸር ራስን ለመቻል እየተደረገ ያለው ጥረት እንዲሁም አጠቃላይ ጂዲፒ እድገት በአለም ላይ ቁጥር ከሚጠቀሱ ከፍተኛ እድገት ካመጡ ሀገራት አንዷ በመሆናችን ኢትዮጵያ የመደመጥ አቅሟ እያደገ በመምጣቱ ኢትዮጵያን ማስገባት የሳውስ ሳውስ ኮኦፕሬሽኑን እውን ያደርገዋል የሳውስ ሳውስ ኮኦፕሬሽኑ ኢትዮጵያ ላይ ሙሉ አይሆንም በሚል አብዛኛው ባላቸው የጂዲፒ አቅም ከፍ ያሉ አገራት የተወሰዱ ቢሆንም ኢትዮጵያ ባላት ፕሮስፔክት ባላት የድገት ተስፋና አጠቃላይ ሂደት ለመመረጥ በቅታለች ብዙዎች ለመካተት የሚፈልጉበት መድረክ ነው በብዙ ትግል በብዙ ንግግር የተገኘ ድል ነው የአባልነት ጥያቄውን በመቀበል ኢትዮጵያ የብሪክስ አባል እንድትሆን አስተዋጽቸውን ያበረክቱ እንደ ቻይና ህንድ ራሲያ ብራዚል ና ደቡብ አፍሪካን አመስግኗል አባል ሀገራቱም ሀገሪቱ ያላትን ተጽዕኖ ፈጣሪነት አምነዋል ያሉት ጠቅላይ ሚኒስትሩ ከዚህ ጎን ለጎን ኢኮኖሚያዊ ጠቀሜታ ያላቸው ውይይቶች መደረጋቸውን አመላክቷል የኢትዮጵያ የብሪክስ ፋሚሊ አባል መሆን ለአፍሪካም ለሳውስ ሃውስ ንም በአለም ላይ ባላት ዲፕሎማቲክ አቅም የመደመጥ አቅምም ወሳኝ መሆኑን አምነዋል ከዚህም ባሻገር ፕሬዚዳንት ሺጋ በነበረን ውይይት የሚቀጥለው አመት እዳ ክፍያ አጠቃላይ የእዳ ማሸጋሸግ ስራ ውስኪከናወን ድረስ ለአንድ አመት ፎይታ ሰጥተውናል የብዙ ትብብር መስክ ስምምነት አድርገናል ያም በጣም በጣም ትልቅ አቺቭመንት ነው ዛሬም እንደሰማችሁት ከጠቅላይ ሚኒስትር ጋር በነበረን ስብሰባ በሳይንስና ቴክኖሎጂ በወታደራዊ በንግድ እና በኢንቨስትመንት አብረን ለመስራት ተስማምተናል አጠቃላይ የሚታየው ስፕሪት ኢትዮጵያ ትልቅ ሀገር ናት ታሪክ ጠገብ ሀገር ናት ተስፋ ያላት የወጣት ሀገር ናት አሁን እየተመዘገበ ያለውን ድል እየተመዘገበ ያለውን ኢንቨስትመንት እየተመዘገበ ያለውን ለውጥ ኢትዮጵያውያን በውል ባይረዱትም አለም በደንብ ተገንዝቦት በዚያ ደረጃ ሪኮግናይዝ እያደረገ ይገኛል እንደሰማችሁት አለም በሙሉ በከፍተኛ አድናቆትና ምስጋና ነው እየተቀበለ ያለው ለእኛም ትልቅ ድል ነው በቅርብ ጊዜያት ኢትዮጵያ ታላላቅ የዲፕሎማሲ ስራዎች ስትሰራ ቆይታለች ያሉት ጠቅላይ ሚኒስትር አብይ ብሪክስን መቀላቀላችን በቀጠናው የተሻለ ተሰሚነትን ይፈጥራል ነው ያሉት ኢትዮጵያ ባለፉት ጥቂት አስርተ ዓመታት ከተመዘገቡ ትላልቅ ዲፕሎማቲክ ድሎች አንደኛውና ዋነኛው ሊባል ይችላል ዝም ብሎ መግባት ሳይሆን በእያንዳንዱ ክራይቴሪያ በኢኮኖሚ እድገት በፖፕሌሽን በአለም በመደመጥ አቅማችን ወደፊት ባለን ተስፋ በአፍሪካ ውስጥ ትልቅ ተደማጭነት ያላት ሀገር ናት እሷን ጥለን አፍሪካን አካተትን ማለት አንችልም የሚል ድምዳሜ የተደረሰው ጭምር ስለሆነ የገባ ነው ግሩፕ ውስጥ መቀላቀላችን ብቻ ሳይሆን በግሩፕ ውስጥ ያሉ አባላት ያለን ተደማጭነት እና ያለን ግንኙነት ጠንካራ እንዲሆን አድርጓል ይሄ በጣም ትልቅ ድል ነው ለመላው ኢትዮጵያ ህዝብ እንኳን ደስ ያላችሁ እንኳን ደስ ማለት ይቀጥላል በውስጣችን ያሉ ጥቃቅን ችግሮችን በመፍታት በቀጣይ የበለጸገች ሀገር ለትውልዱ ማሸጋገር አለብን ሲሉ መልእክት ማስተላልፈዋል